ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የቲማቲም ቁሌት አሰራርን ነው። ይህንን የቲማቲም ቁሌት ላስተምር የፈለኩበት ምክንያት ለአሰራር ብዙ ጥቅም ስላለው ነው። እንደ ኢትዮጵያ የወጥ አሰራር ቀይ ወጥም ሆነ አልጫ ወይም ማንኛውም በምንሰራበት ጊዜ መጀመሪያ መሰረታችን ቁሌት ነው። ቁሌትን ድብና አድርገን አቁላልተን ነው የምንጠቀመው። ስለዚህ ይህ የቲማቲም ቁሌት ለዛ አሰራር ይጠቅመናል። ምንድነው? አንደኛ ጊዜ ይቆጥብልናል፣ ሁለተኛ ወጥን ያለደልዳል፣ ሶስተኛ በርበሬን ይቆጥባል፣ ሌላው ቶሎ እንዳይበላሽ ቲማቲም ይረዳል፣ ለኢኮኖሚም ጥሩ ነው፣ ለአጠቃቀምም ጥሩ ነው እና እነዚህን የመሳሰሉ ብዙ ጥቅሞች ስላሉት ቲማቲምን አቁላልቶ ማስቀመጡ በጣም አስፈላጊ ነው። ቀደም ሲል እንደውም አንዳንድ ጊዜ ወጥ ስሰራ የቲማቲም ቁሌት ቢኖረው ይኖሮ ለቲማቲም የወሰድነው ጊዜ ይቆጠብ ነበር ብዬ አንዳንድ ጊዜ ነግሬያቸዋለሁ እና ለዛም መልስ ይሆናል። ለድግስም ይሁን ለምንም ይሁን አቁላልቶ ማስቀመጡ በጣም ነው የሚጠቅመው። ቁሌት በምናቁላላበት ጊዜ ቲማቲምንም ሽንኩርትንም አብረን ማቁላላት እንችላለን፣ ግን ለየብቻ ማቁላላቱ ይጠቅማል። ቀይ ቲማቲምን በምናቁላላበት ጊዜ ለቀይ ወጥ ይሆነናል። ነጣ ያለ ቲማቲምን አቁላልተን በምናስቀምጥበት ጊዜ ላልጫ ነገሮች ይጠቅማሉ። ሽንኩርትን ለብቻ አቁላልተን በምናስቀምጥበት ጊዜ ለምንፈልገው ነገር እናውላቸዋለን። እንደገና ሽንኩርት የማይፈልግ ሰው በተቁላላ ቲማቲም ወጥን መስራት ይችላል። ስለዚህ በጣም ዘርፈ ብዙ የሆነ ጥቅም ነው ያለው እና በዛ መሰረት እኔ አሁን ቀይ ቲማቲም ለወጥ የሚሆን መርጬ አዘጋጅቻለሁ። ምክንያቱም ላልጫ አይሆንም፣ ይሄ ለቀይ ወጥ ነው የሚሆነው፣ መልኩን ይቀይርብናል። ላልጫ ምንድነው የምንጠቀመው? በጣም ያልቀላ ነጣ ያለ ቲማቲም መሆን አለበት። እንደገና ቲማቲምና ሽንኩርት ለየብቻ በምናቁላላበት ጊዜ በሽንኩርት ብቻ መስራት ሲፈለግ የተቁላላውን ሽንኩርት ብቻ ተጠቅመን መስራት እንችላለን። ስለዚህ ብዙ ጥቅም ነው ያለው። በዛ መሰረት ይሄንን ቁሌት ለመስራት የሚያስፈልጉኝን ነገሮች አቅርቤያለሁ፣ አሳያችኋለሁ። ቃሪያ፣ ዘይት፣ ጨው፣ ነጭ ሽንኩርት፣ ቲማቲም፣ መፍጫ። እዚህ ጋር ቃሪያና ነጭ ሽንኩርት አቅርቤያለሁ። ለጣዕም ቆንጆ ስለሆነ ሲቁላላ ለዛ ነው የምጨምረው። ካልፈለጋችሁ እናንተ አለመጨመር ይቻላል። ይሄንን ግን እኔ ብጨምሩ ነው የምወደው። ይሄ ቲማቲም ለሰላጣ የሚሆን አይደለም። ለምን? በጣም በስሏል። በጣም መብሰሉን ለወጥ ቁሌት መስሪያ ይፈልጋል ወይም እፈልገዋለሁ። ለምንድን ነው? በርበሬን ይቆጥባል፣ እንደገና የወጡን መልክ በደንብ ደመቅ ያደርገዋል ማለት ነው። ስለዚህ ንጹህና በጣም የቀላ የበሰለውን አይታችሁ ትመርጣላችሁ። ቲማቲሞች ዘራቸው ይለያያል። ይሄ ብዙ ውሃ የለውም ነው ስናየውም፣ የለውም ስንሰራውም። ይሄኛው በርከት ያለ ውሃ አለው በውስጡ። ስለዚህ ቀላቅላችሁ ብትሰሩት፣ ምክንያቱም ብዙ ውሃማ የሆነው ስናቁላላ ውሃው እስከሚመጥ ስለምንጠብቅ ጊዜ እንዳይፈጅ ጊዜ ይቆጥብልናል። ከዛ ውጭ ግን ሁሉንም መጠቀም ይቻላል። ቲማቲሙን በተመለከተ እንግዲህ ይሄ ነው። በተለይ ውጭ ሀገር ለምትኖሩ ለላጤዎችና ጊዜ ለሌላችሁ የአበሻ ወጥን ለመስራት ለምትፈልጉ እጅግ ጠቃሚና እንደውም ፍቱን መድኃኒት ነው ብዬ ብል የተሳሳትኩ አይመስለኝም። ምክንያቱም እኔ ብዙ ጊዜ ተጠቅሜበት ጥቅሙን ተጋሪ ሆኛለሁና አይቼዋለሁ። ስለዚህ አሁን ወደ ስራችን እንሄዳለን። እጄን ታጥቤያለሁ። ቲማቲሙ መታጠብ ስላለበት አጥበዋለሁ። ከዛ በፊት ግን
ያላስፈላጊ ነገር ካለ እያንዳንዱ መታየት አለበት ማለት ነው። እኔ በዛ መልኩ አዘጋጅቼዋለሁ። ማጠቤን እጀምራለሁ። አሁን ነጭ ሽንኩርቱን እጨምራለሁ። ነጭ ሽንኩርት እና ቃሪያው መብዛት የለበትም። ሌላ ነጭ ሽንኩርት የተፈጨ ያስቀመጣችሁት ካለ መጨመር ትችላላችሁ፣ ባይከተፍም ማለት ነው። አሁን ነጭ ሽንኩርቱን፣ ቃሪያውን፣ ቲማቲሙን አንድ ላይ እፈጨዋለሁ። እሺ እኔ ሸርከት አድርጌ ነው የፈጨሁት፣ ምክንያቱም ሲቁላላ ይጠፋል። ብታደቁትም ትችላላችሁ እናንተ። እኔ ይጠፋል ብዬ ነው። በዚህ መልክ ሁሉንም እፈጭና ስጨርስ እንገናኛለን። ቲማቲሙን ፈጭቼ ጨርሻለሁ። እሳቱን እለኩሳለሁ። እሳቱ ኃይለኛ ላይ መሆን አለበት፣ ምክንያቱም ቶሎ እንዲበስልልን ማለት ነው። እላው ላይ አሁን ጨው እጨምራለሁ፣ እንዳይበዛ ተጠንቅቄ። እንደዚህ ምስል ሊደረግና ለእሳት ይሰጣል። ይኸውላችሁ አሁን ብዛቱን ይዩት እንግዲህ ማንኛውም የሚቁላላ ነገር ሲቁላላ በጣም ትንሽ ነው የሚሆነው። ስለዚህ ቁሌቶችን በምንሰራበት ጊዜ ምን ያህል ወጥ ነው የምንሰራው ብለን መገመት መቻል አለብን፣ ቁሌት እንዳያንሰን። በዛ መልኩ ለድግስም ይሁን ለምንም በርከት ተደርጎ በትልቅ ብረት ድስት መሰራት አለበት፣ ለድግስ ሲሆን ማለት ነው፣ እንደ አስፈላጊነቱ ማለት ነው። ስለዚህ ይሄንን እንደዚህ ያደርግና ውሃው እስከሚመጥ ድረስ አልፎ አልፎ እያማሰልኩኝ እኔ ቆያለሁ፣ እናንተ ጠብቁኝ። ውሃውን መጥቷል፣ ቆንጆ ሆኗል። ይኸውላችሁ መልኩም ቆንጆ ነው። ጊዜ ከሌላችሁ እንኳን በዚህ መልኩ ውሃውን እስከሚመጥ አቁላልታችሁ ማስቀመጥ ይቻላል እና ለፈለጋችሁት መጠቀም ትችላላችሁ። ግን ቆንጆ ጥብስ ያለች የቲማቲም ቁሌት ማለት አሁን ውሃው ከመጠጠ በኋላ
ዘይቱን ጨምሬ የማበስለው ይሆናል። አሳያችኋለሁ። አሁን ዘይት እጨምራለሁ። ይበቃኛል። እኔ ዘይት ስጨምር እያየሁ ነው እንዳይበዛ ማለት ነው። ቀደም ተከተሎ የዘይት አጨማመር ምንም የሚያመጣው ችግር የለም፣ ይበስላል። ስለዚህ እኔ እያቁላለሁኝ እቆያለሁ፣ እናንተ ጠብቁኝ። አሁን ደርሷል። ትንሽ ነው የሚቀረኝ። ዘይቱን ተፍቷል። ወዳው ዘይት እንደተፋ አይደለም በቃው የምንለው። ስለዚህ አስተካክዬ አቁላለዋለሁ። አሁን ልነግራችሁ የፈለኩት በምታቁላሉበት ጊዜ ማንኛውም ቁሌት እሳቱን ቀነስ ጨመር እያደረጋችሁ ነው። ካልሆነ አሁን የዚህ ግንኙነት ዘይትና እሳት ቁሌት ነው፣ ለመቃጠል እድል አለው። እድሉ ሰፊ ነው። ስለዚህ እንዳይቃጠልና ድስቱ እንዳይዝ፣ እዚህ ጋር ደግሞ አራራ ካለ ቁሌቱንም እንዳያበላሸው እንዴት ታረጋላችሁ መሰላችሁ? አጠገባችሁ ቀዝቃዛ ውሃ ታስቀምጡና ይሄ ማማሳያው ብዙ ውሃ አይይዝም። ውሃ እንዳይዝ ነው የምፈልገው። እዚህ ጋር የጠቆረ ካለ እንዲህ እያረጋችሁ ታስለቅቃላችሁ። አሁንም ንክር እያረጋችሁ እዚህ ጋር ጥቁሯን እንደዚህ እያረጋችሁ ታስለቅቁና ተጠንቅቃችሁ ነው የምትጠብሱት። አሁን ደርሻለሁ። እንገናኛለን ሲበቃኝ። አሁን ቁሌቱ በሰለ። እስከምነግራችሁ ድረስ እሳቱን ልቀንስ፣ ምክንያቱም እጄ ስለማፈጥን ማለት ነው። ቁሌቱ በሰለ ስንል እንዴት ነው የምናውቀው? ስለዚህ የሚጠቅማችሁን ምልክት እነግራችኋለሁ። አንደኛ ዘይቱ በደንብ ሲተፋ ማለት ነው። እኔ ዘይት አላበዛውም፣ ምክንያቱም አስፈላጊ ስላልሆነ። ሌላው ደግሞ ጥቅልል ብሎ ብዙ የነበረው ትንሽ ሲሆን፣ ጣዕሙ ሲቀምሱት እና ሲያሸቱት ቆንጆ ሲሆን፣ ጥብስ ሲሸት፣ ይሄ ምልክቱ ነው። ስለዚህ ቁሌታችሁ በዚህ መልኩ የሚፈልገውን ነገር ካስተካከለ በስሏል ማለት ነው። ስለዚህ ይበቃዋል። አሁን ይሄ እሳቴን አጠፋና ቅዝቅዝ ሲል በሚመቸኝ እቃ እየቆነጠርኩ ፍሪጅ ውስጥ አስቀምጣለሁ። እናንተም እንደዛ ነው የምታስቀምጡት። ፍሪጅ ታስቀምጡና ስትፈልጉ እያወጣችሁ እየቆነጠራችሁ መስራት ነው። ለወዲያው ከሆነ ለድግስ ለምናምን ከሆነ ወዲያውኑ ትሰሩበታላችሁ ማለት ነው። እዚህ ላይ ሊታወቅ የሚገባው ምንድን ነው? ምንጊዜም ቢሆን ቁሌት በጣም ትንሽ ነው የሚሆነው። መጀመሪያ ብዙ ነው፣ ከዛ በኋላ ሲከላለስበት ያወፍራል፣ ብዙ ነው የሚሆነው። እና አሁን እቺ ቁሌት ለዚህ ወጥ ትሆናለች እንዴ እንላለን። መጀመሪያ ቁሌት በዚህ መልኩ የተቆላላውን ካየን በኋላ ግን ይበረክታል፣ ያበዛል። ስለዚህ እኔ ጨርሻለሁኝ። እሳቴን አጠፋለሁ። ቁሌት ይሄን ይመስላል። እንግዲህ በጣም ጥንቃቄ ይፈልጋል። በቃ እኔ ሁለመናዬ እዚህ ነው። ምክንያቱም ወጤ እንዳትበላሽብኝ፣ ጣዕሟ እንዳይበላሽ፣ መልኩ እንዳይበላሽ። በአብዛኛው ጊዜ ቲማቲም ወጥ ላይ በሚጨመርበት ጊዜ ያጎመዝዛል፣ ወጥ ኩፍ ያደርጋል የሚል ነገር አለ። በዚህ መልኩ ከተቁላላ ለአገራችን ወጥ ምንም ችግር የለውም። እኔ ሞክሬዋለሁ። ስለዚህ የዛሬውን የቲማቲም ቁሌት አሰራር ሰርቼ ጨርሻለሁ። በሌላ ጊዜ በሌላ ስራ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ። በቃ እኔ እንደዚህ አድርጌ ፍሪጅ ውስጥ አስቀምጠዋለሁ።